ከዚህ ቀጥለን DNS ዶሜን ኔም ሲስተም የሚል እና ያለን ምን ማለት ነው DNS ማለት የሚለው ከመያታችን በፊት እያንዳንዱ ዌብሳይት ወይም ደግሞ ዶሜን ኔም IP አድሬስ አለው የተቀመጠበትን ኮምፒውተር ሪፈር የሚያደርግ ማለት ነው ለምሳሌ ያሁን ብትወስዱ yahoo የሚባለው yahoo.com የሚባለው ራሱን የቻለ በቁጥር የሚገለጽ IP አድሬስ አለው ሲስተሙም የሚያቀው ኢንተርኔት የሚያቀው በአይፒ አድሬሱ እንጂ በስሙ አይደለም ለሰዎች ግን በቀላሉ እንዲይዙት ተብሎ instead of yahoo.com ማለት ነው instead of በቁጥር ከመጻፍ ይልቅ yahoo.com ተብሎ እንዲጻፍ ተደርጓል ማለት ነው let me show you ለምሳሌ አሁን እዚህ ልምጣና አንድ ኮማንድ ላይ ልክፈትና ping ልበለው yahoo.com ልበለው yahoo.com ስለው ተመልከቱ ለምሳሌ yahoo.com ብዬ ብራውዘር ላይ ገብቼ ኢንተርኔት ላይ ገብቼ የማገኘውና 98.138.219.232 ብዬ የማገኘው አንድ አይነት ነው እስኪ እንየው ክሮም ላይ ልምጣ ተመልከቱ ይሄን ክሮምን ዝቅል አድርገው ተመልከቱ እዚህ ጋር ምንድነው የሚለኝ ያሁ ማለት ይለኛል ያሁ ማለት ኢንተርኔት የሚያቀው 98.138.219.232 ነው ይለኛል ይሄው ያሁ መጣልኝ ይሄ ማለት ኤግዛክትሊ ከምን ጋር እንዳይነን ነው ማለት ነው yahoo.com ብሎ እንደመጻፍ ማለት ነው ተመልከቱ ሁለቱ አንድ አይነት ናቸው ይሄው የመጣውም አንድ አይነት ፒክቸር ነው እዚህ ጋር እንደምታዩት ማለት ነው ስለዚህ ይሄና በደንብ አንደርስታንድ አድርጉ ይሄና ይሄ አንድ አይነት ናቸው ማለት ነው ግን ለሰው ኢዝሊ እንዲያስታውሰው ለማድረግ ግን ስም ቀላል ነው yahoo ማለት ይቀላል እንጂ ይሄን ቁጥር ማስታወስ ከባድ ነው ለምሳሌ ያዮቢ ማለት ምን ማለት ነው ብለው እዚህ መጥቼ ping ለዋለው ማን ነው ሲለኝ ያዮቢ አልኩት ያዮቢ ብዬ መጻፍ ይቻለኛል እንጂ 184 168 27 41 ብዬ መጻፍ ከባድ ነው ማለት ነው እስኪ እንየው አሁን ተመልከቱ ይሄው እንደዚህ ነው ያዮቢ ማለት ይለኛል ምንድነው ይላል 184 ዳት 168 ዳት 27 ዳት 41 ነው sorry 184 168 27 41 ነው ኦኬ ምናልባት እንግዲህ ኢንዴክስ ምናምን ሚሊዮን አውራል ኢንዴክስ .html anyway ወደ ዋናው እንሄድና ይሄ ማለት ያዮቢ ማለት ነው አክቹአሊ ሰርች ያደረገ ነው ፔጅ ፋውንድ አይደለም ይለናል anyway ምንድነው የምታደርጉ ማለት ነው ያንዳንዱ ዶሜን ኔም ምን አለው ማለት ነው አይፒ አድሬስ አለ ያንዳንዱ ዶሜን ኔም በአይፒ አድሬሱ ደግሞ ማስተዋወስ ከባድ ነው ስለዚህ እኛ ስንጽፍ yahoo.com ብለን እንጽፋለን ይሄንን ወደ IP አድሬስ መቀየርና መታወቅ መቻል አለበት ያንን የሚቀይረው ማን ነው ብትሉ domain name system የሚባለው ነው ስለዚህ ምን ያረጋል ማለት ነው it resolves the name with IP address ማለት ነው name ሰጥተናል IP አድሬሱን ያገኝልናል ማለት ነው ምንድነው የሚያደርገው መጀመሪያ domain name ን ሰጠዋለን domain name ን ይቀበላል ከዛ ምን ያደርጋል yahoo.com ስትሉት ኦኬ yahoo.com የሚባል ስካውን ድረስ አላየሁም እንዴት ነው ማገኘው ይልና ሰርች ያረጋል ምን ያረጋል ማለት ነው DNS ሰርች ሲያደርግ ምን ያደርጋል ኦኬ you know what root DNS ሰርቨሮች አሉ ሰርቨር root DNS ሰርቨር የሚባለው com የተባሉት ለብቻቸው edu የተባሉት ለብቻቸው org የተባሉት ለብቻቸው የሚይዝ ሰርቨር ማለት ነው therefore ይሄ DNS ምንድነው የሚያደርግልን ማለት ነው ወደ እነዚህ ልካቸዋል ኦኬ ይሄ com ነው ቆም ውስጥ ይልከውና ኦኬ ይሄ ያዮቢ ካም የሚባለው የተመዘገበው የትኛው ቶፕ ሌቭል ይሄ ማለት DNS ሪዞልቨር ምን ያደርጋል ወደ ሩት ሰርቨር ይልካል ሩት ሰርቨር ሲልክ ምንድነው የሚያደርገው ማለት ነው ቶፕ ሌቭል ዶሜን ሰርቨር የሚባል አለ .com የሚባለውን .edu የሚባለው .org የሚባሉት ቶፕ ሌቭል ዶሜን ነው የሚባሉት ወደዛ ይልከዋል ከዛ በኋላ ምን ያደርጋል ኦኬ you know what ይሄ ካም.com ነው የሚለው ስለዚህ ያዮቢ.com የት ጋ ነው የተመዘገበው የተመዘገበበት ካምፓኒ ማን ነው ብሎ ከዚህ ከሩት ሰርቨሩ ይጠይቃል ማለት ነው ማንንም ይጠይቀው DNS ይጠይቃል ስለዚህ እኛ yahoo.com ብለን እንነግረዋለን ኦ yahoo.com የሚባል ስካውን ድረስ አላገኘውም እስኪ ካም ሰርቨር ላይ ልሂድና yahoo.com የት ቦታ እንደተመዘገበ ለየው ብሎ ይናገራል ማለት ነው ለምሳሌ Google ላይ ወይም GoDaddy ላይ ሊመዘገብ ይችላል Google ወይም GoDaddy ነው የተመዘገበው ብሎ ይነግረዋል ከዛ በኋላስ ምን ያረጋል እባክህን IP አድሬሱ yahoo.com ማን ነው ብሎ ይጠይቃል ማለት ነው ከዛ በኋላ ለዚህ መልስለታል ይሄ ለዚህ መልሳል ከዛ በኋላ ዩዘሩ ትሪክ የሚደረገው በዛ አይፒ አድሬስ ነው ማለት ነው ይሄ ዶሜን ኔም ሲስተም ይባላል ማለት ነው አንድ ጊዜ ብሪፍ ላርጋችሁ ይሄ በጣም ኢምፖርታንት የሆነ ነገር ስለሆነ ማለት ነው
ማንኛውም የምትጽፉት ነገር በሙሉ yahoo.com ሊሆን ይችላል yahoo.com ብላችሁ ስትጽፉ yahoo.com IP አድሬሱ ምንድነው ብሎ DNS ቼክ ያደርጋል። ኦኬ እስካሁን ድረስ ዮሴፍ ይሄንን yahoo.com የሚባለውን ሰርች አላረገም። እስኪ ልሂድና root server ላይ ሄጄ yahoo.com ካም የሚባለው የተመዘገቡበት ቦታ ላይ አሁን ካምን ያመጣልና ማለት ነው ብሬክ ያረጋታል ኮም የሚባለውን ከዛ በኋላ ኮም root server ላይ ይሄድና yahoo.com IP አድሬሱ ምንድነው ይለዋል። ከዛ በኋላ ሲሄሩት ሰርቨር ምን ያረጋል? ኦኬ yahoo.com መጀመሪያ ዶሜን ኔሙ ሲፈጠር የትኛው ሬጅስትራር ነው ሬጅስተር ያደረገው ብሎ ቼክ ያረጋል ማለት ነው። ጎዳዲ ሊሆን ይችላል yahoo በራሱ ሊሆን ይችላል google ሊሆን ይችላል። ስለዚህ ምን ያረጋል ማለት ነው ሄዶ ቼክ ያረጋል። ኦኬ you know what i found it ip አድሬሱ ይሄ ነው ብሎ በip አድሬሱ ሰርች ያረጋልና ማለት ነው። ቀድም እንዳየ ነው ይሄ ip አድሬስ የyahoo ip አድሬስ ነው ብሎ ይነግረናል ማለት ነው። ከዛ በኋላ ይሄንን ip አድሬስ ኮፒ አድርገው ልክ ምን ያረጋል እኛ yahoo.com ስንለው ያንን IP አድሬስ አምጥቶ ዲስፕሌይ ያደርግልናል ማለት ነው። ዘሴም ሚስትሩ yahoo.com ማለት ነው። ስለዚህ እንዲህ አድርጎ ሰርች አድርጎ አግኝቶ ዲስፕሌይ የሚያደርግልን የምን እየተባለ ይጣራል ማለት ነው domain name system ወይም DNS ይባላል ማለት ነው። ይሄ ኢምፖርታንት ነው። ስለዚህ ኢንተርኔት አክሰስ ስታደርጉ ኦኬ you know what yahoo.com አልኩት። ስለዚህ yahoo.com ሪሶርሱን ላገኝ ብትሉ DNS ይሄዳል። ከDNS ወደ root server ሄድና com ነው የሚባለው com በcom ውስጥ com የሚባሉትን የያዘ server አለ yahoo.com ይዟል ልክ እንደ table ማለት ነው። yahoo.com የት server ነው register የተደረገ ይላል። ይሄ registrar server አለ ይሄ registrar server IP አድሬሱን ይመልስለታል ማለት ነው። ከዛ በኋላ ሪሶርሶችን አክሰስ ማድረግ እንችላለን ማለት ነው። ስለዚህ ካሁን በኋላ መሾድ የለለብናቸው አለ መሾድ የሚለው ትንሽ እንትን አይልም። ካሁን በኋላ ማወቅ ያለብን ማንኛውንም የምንጽፈው ነገር እዚህ ጋር google.com ተብሎ ተጽፏል አይደል google.com እስኪ IP አድሬሱን ለወቀው ብል አሁን እዚህ ልምጣና ፒንግል ባለው google.com አልኩት። google.com ማለት 21658 ተመልከቱ። ይሄ ማለት ኤግዛክትሊ ዘ ሴም ተመልከቱ google.com ነው የሚለው ነጭ ስክሪን ላይ መጣልኝ አይደል። ስለዚህ እዚህ ጋር መጥቼ 21658.193.142 ብሎ ብለን ጽፍ ጉግል እና ያመጣልናል ማለት ነው። ጽፈው አመጣልኝ ታያቸዋል። የጻፍኩት በቁጥር ነው ያመጣልኝ ግን ጉግል ብሎ ነው ማለት ነው። ስለዚህ ይሄንን እንዲህ አድርጎ የሚያመጣልን ይሄ ዶሜን ኔም ሲስተም እየተባለ የሚጠራው ነው ማለት ነው። ዳሄ ነው እንግዲህ በአጠቃላይ አሁን በቁጥር እንሞክረው አንደርስታንድ እናርግ ብንል ኖሮ ምናልባትም ከ5 ከ6 ዌብሳይት በላይ አናውቅም ነበር። አሁን የምናውቃቸው ዌብሳይቶች ስም አላቸው ሚኒንግፉል የሆነ ስም ሚኒንግፉል የሆነ ስም ግን እያንዳንዱ ስም ምን አሳይን ተደርጓል ማለት ነው IP አድሬስ አለው ማለት ነው። ይሄ IP አድሬስ ነው ሪሶርሶችን ሄዶ አክሰስ የሚያደርግልን ያ ነን ሪሶርስ የምናገኝበት ዶሜን ኔም ሲስተም ወይም ዶሜን ኔም ሰርቨር ይባላል ማለት ነው። ቴንክ ዩ